ስሜ ፍቅር ግርማ ነው። የክርስቶስ ተልእኮ ቤተክርስቲያን ወጣት ነኝ። እዚዩስ ካምፕ ስመጣ ለሁለተኛ ጊዜ ነው። በሁለቱም የነበረን ቆይታ ላይ በጣም ጥሩ ነገርን ተካፍያለሁ። ወደዚህ ስንመጣ በጣም ብዙ ጸሎቶችን ይዤ መጥቼ ነበር። ማለት ሞር ከዚህ በላይ ከነበረኝ ነገር በላይ የመንፈሳዊ እንዲያድግ በጣም ፈልግ ነበርና ፓስተር በጣም ብዙ ነገር እናስተምሮናል። ካስተማረን ነገር ውስጥ በጣም ያላወኩትና አሁን ደግሞ ያወኩት ትምህርት አካፍሎናል። ማለትም ስለ አጋንንት እንዴት ነጻ መውጣት እንዳለብን ነው። ሌላው ደግሞ እዚህ መጥቼ በጣም ብዙ ነገር ተካፍያለሁ። አንደኛ አይኔ ተከፍቷል። በጣም ብዙ የእግዚአብሔር የሆነውን ነገር አይቻለሁ። እግዚአብሔር የሆነውን ነገር ለኔ አካፍሎኛል። እዚህ መጥቼ ያየሁት ነገር ፓስተር እየጸለየልን እየነበረ በጣም ወድቄ ነበር። ማለት እጄም የለም እግሬም፣ ሁሉ ነገሬ ላይክ ደንዝዞ ነበር እና ከዛ የሆነ ዓለም ውስጥ አስገባኝና ደስ እዚህ ጋር ግን ማየው ከቪዥኑ ውጭ ሆኜ ነበርን እያየው የነበረው እና ወደ አንድ ክፍል ወስዶኝ እዛ ክፍል ውስጥ አልጋ አለ እና አልጋው ላይ ነጭ አልጋ ልብስ ተሸፍኖበት ነበር እና እዛ አልጋ ላይ ተንበርክኩ ፓስተር እየጸለየ ነበረ። ከዛ ያ ፓስተር እየጸለየ እያለ ከኋላው አንድ ነጭ የለበሰ ሰው ነበረ እና ምንድን ነው ብዬ ፓስተር የሚጸልየውን ጸሎት ለመስማት ጠጋ ልል ስል እንዳለ ዙሬ እግሬ እንዳለ ደመና ሞላው እና ያ ደመና ደግሞ ወደ ላይ ይዞኝ ከፍ አለ። ከዛ ምንድን ነው ማየው ምናምን ነገር ብዬ ዞሬ ስጠይቅ ተመልከች ብሎ ዓለምን አሳየኝ እና ዓለም ላይ 29% መሬት 71% ደግሞ ውሃ ነው አይደለ? ያ ውሃ እንዳለ ቀይ ደም ነበረ እና ያ የመሬቱ ክፍል ደግሞ ጥቁር ነበረ፣ ጥቁር ደም ነበረ እና በጣም ግራ ገብቶኝ ነበረ። ከዛ እዚህ አንዳንዶቹ ወጣቶች ሞሉያ ምናምን ይዘው ያንን ጥቁር ደም በቀዩ ደም ሲያጥቡ ታየሁት እና ምንድነው ምናምን ነገር ቢ በጣም ግራ ገብቶኝ ነበር። ከዛ እኔ ጋር ቆመ አንድ ሰው ነበር እና ሲያናግረኝ ነበረ። ደስ ከዚህ በፊት ድምፁን አውቀዋለሁ፣ የእግዚአብሔርን ድምፅ አውቀዋለሁ እና ሲያናግረኝም በዛው ድምፅ ነው። ከዛ ምን አለኝ፣ እነዚህ ይሄ ቀዩ ደም የክርስቶስ የፈሰሰው ደም ነው፣ ከዛ ነው እያጠቡ የሰው ይሄ ጥቁሩ ደግሞ የሰው ደም ነው እና ያንን ቀይ ደም እያጠቡ ነው ጥቁሩን ደም እያጸዱት ያሉት እና እነዚህ የተመረጡ ናቸው ምናምን ነገር አለኝ። ከዛ ኦኬ እሺ ምናምን ነገር ብዬ ደስ ብሎ ምናምን በቃ እያጠቡት ነው ምናምን ስል ለእኔ ሙሉ ያሰጠኝ ና ሂጂ ተቀላቀያቸው አለኝ። እና ሂጂ እኔም አብሬያቸው ታጸዳ ነበር ማለት ነው። እና ይህንን ነበረ የተካፈልኩት ዛሬ ያየሁት ፓስተር ካስተማረው ትምህርት። መንፈስን ሉዝ የሚያደርጉ ብዙ ነገሮች እንዳሉ ተምሬያለሁ። ማለት መንፈሳዊ ህይወቴ ፐርሰናል ታይም እንደተጠበቀ ሆኖ በትንሽ ነገር ግን ያለኝ ነገር ሁሉ ዝቅ እንደሚል ተረድቻለሁ። እና ደግሞ ይህን ሁሉ ነገር እግዚአብሔር ላደረገልኝ ነገር ሁሉ እግዚአብሔርን በጣም አመሰግነዋለሁ በጣም። እና ደግሞ ፓስተርን በጣም ወደዋለሁ፣ በጣም ደግሞ አመሰግነዋለሁ። ማለት ይህንን ነገር በቃ ዋጋ ሰጥቶት ይሄ እነዚህ ልጆች ይጠቀሙታል ብሎ ጊዜውን ሁሉ ሰውቶ እግዚአብሔር ደግሞ እንደሚለው መልእክቱን ተቀብሎ ደግሞ ለእኛ ጊዜ ስለሰጠን እኔ ፓስተርን በጣም እጅግ አድርጌ አመሰግነዋለሁ፣ በጣም ወደዋለሁ። አመሰግናለሁ። ስሜ ኤክሶደስ አንተነ ይባላል። የሲዮን ቸርች አባል ነኝ እና ዩዝም አባል ነኝ። ወደዚህ ካምፕ ሚቲንግ ሲመጣ ትልቅ ነገር ኤክስፔክት አድርጌ ነበር የመጣሁት እና እንደጠበቅኩም ሆኖልኛል። እኔ የሆነልኝ ነገር በመጀመሪያ ፓስተር ሲጸልይ ራሴን አላቅም ነበር፣ ወድቄ ነበር። ከዛ ስነሳ ዝም ብዬ አለቅስ ነበር፣ አላቅም ለምንድን ነው አለቅስ። ከዛ በኋላ ያየሁት ነገር
ትልቅ ብርሃን ልክ እንደ ኮሜት እንደ ተወርዋሪ ኮከብ ነገር ወደ ምድር እየመጣ ነበር ያየሁት እና ያ የሚመጣው ብርሃን ከኋላው ደግሞ ሌላ ዓለም አለ እና አልገባኝም ነበር ያ ነገር ከዛ በኋላ ድጋሚ ያ ምስል ይመጣል እና ቆየ ያ ምስል ብቻ ነበር የሚታየኝ አንድ ብርሃን ኮሜት የሚመስል ብርሃን ወደ ዓለም እየመጣ ከኋላው ደግሞ ሌላ ምድርን የሚያክል ዓለም እየመጣ ነበር ያየሁት ከዛ በኋላ የቆየ ሲሄድ መንፈስ ቅዱስ ገለጠልኝ ያ ብርሃን ክርስቶስ ነበር ክርስቶስ ወደ ምድር እየመጣ እንደሆነ መጽሐቱን ነበር የሚናገረው እና ከዛ በኋላ ወደ ዶርም ገባን ዶርም ገብተን ለተኛ ልክ አይኔን ስጨፍን ጎልደን ሲቲ ከሰማይ ሲወርድ አየሁ እና በጣም ገረመኝ ከዛ በኋላ ከጎኔ የምትተኛው ቢታንያ ነበረችና አዲስ ሰማይና አዲስ ምድር ወደ ምድር የሚወርድበት የሚለውን ቃል ፈልግልኝ ቦታውን አልኳት ከዛ ፈለገችልኝና ሰጠችኝ እና ራይ ምራፋ 1 እስከ 22 ነበር ስለዛ ከተማ የሚያወራው ማለት ነውና ያየሁት ነገር ነበር እዛ ላይ ያለው አንደኛ ያ ከተማ ወርቃማ እንደሆነ ይናገራል እና የሚያብለጨልጭ ብርጭቆ የሚመስል ወርቃማ እንደነበር ራይ መጻፍ ላይ ይናገር ነበር እንደገና ደግሞ ኢየሱስ ክርስቶስ የነጋት ኮከብ እንደሆነ ያወራ ነበር ክርስቶስ እንደሚያበራ ያወራ ነበርና እኔ ያየሁት ልክ እንደ ኮከብ እንደ ተወርዋሪ ኮከብ ብርሃን በጣም ትልቅ ብርሃን ያለው ወደ ምድር ሲመጣ ነበር ያየሁትና ያ ነገር ባይብል ላይ ሳነብ ኮንፈርም ሲያረግልኝ እኔ ያንን ቨርስ አንብቤ አላቅም ነበር ግን ያንን ክፍል ነበር ያየሁት በራይና ደስ ብሎኛል በጣም ይሄንን በመካፈሌ እና ይሄ ነው ያየሁት ነገር ከትምርቱ የቀረልኝ ነገር ደግሞ እግዚአብሔር ስለኛ ከዘመናት በፊት ስላዘጋጀልን ክብር ስለፍጻሜያችን በደንብ እንዳውቅ አርጎኛል በደንብ እንድረዳው አርጎኛል እግዚአብሔር እንዴት አሁን እንዳላሰበው በቅርብ እንዳላሰበው ከዘመናት በፊት ከዘላለም በፊት እንዳሰበልን አሁን ምን ኖርበትን ወደፊት የሚመጣውን ፍጻሜያችንን ክርስቶስ እንዳሰበልን እንደገና ደግሞ ወደ ከበረው ፍጻሜያችን እንዳንደርስ የምንወዳቸው ሰዎች ወደ ኋላ እንደሚያስቀሩን ላይክ እስራኤላውያኖች ከግብጽ ወጥተው ወደ እስራኤል ወደ ከነዓን ምድር ሲሄዱ ግብጻውያኖች አብሯቸው ነበሩ እነዛ እስራኤል ነበር የጠሩት ግብጻውያን አልተጠሩ ወደዛ እንዲገቡና እነዛ ግብጻውያን እግዚአብሔርን ያረጋላቸውን ሥራ እግዚአብሔር መናን ማወረዱን ሳይሆን የሚያስተዋውሷቸው ግብጽ የነበረውን የሚበሉትን ምግብ ግብጽ የነበራቸውን ነገር ነበር የሚያስተዋውሳቸው የድሯቸውን ነበር የሚያስተዋውሳቸው ስለዚህ ያ ነገር ወደ ኋላ አስቀርቷቸው ነበርና ያምድር ጀነሬሽን ከናንን ምድር ወተትና ማር ምታፈልቀው ምድር እንዳያዩ አርጓቸው ነበር እና ይሄን ያክል አፌክት ያለው አልመሰለኝም ነበርና አሁን በጣም ተረድቻለሁ አይቻለሁና ያንን ነገርም ከህይወቴ ላይ ማስወጣት እንዳለብኝ አውቃለሁ በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ እነት ተገብቶን ወይም የሆነ ነገር አርገን ሳይሆን እግዚአብሔር በጸጋው ይሄን ነገር ክብሩን እንድናይ እድልን ስላዘጋጀልን አመሰግናለሁ ሲቀጥል ደግሞ ፓስተር እኛን ኢንካሬጅ ለማድረግ እኛን ለማስተማር እኛን ወደ ከበረ ነገር ለማድረስ ጊዜውን ሰውቶ እዚህ ስላላ አመሰግናለሁ እና ደግሞ የሴም ሙሉ አባላት ቸርቾችን ሊደሮችን ሁሉንም ማመስገን ፈልጋለሁ ሉዋም አብርሃም ባላለሁ እዚህ ቸርች አልነበርኩም እኔ በጌታ ምሪት ነው እዚህ የመጣሁት ካንደም ሁለት ሶስቴ ፓስተር በህልሜ ነጻ ሲያወጣኝ አይቼ ከዛ እንደዚህ አይነት ሰው ታቃላችሁ ብዬ ቤተሰብ ስጠይቅ እናቴ ይሄ ፓስተር ተስፋው ነው ብላ ነገረችኝ ለመጀመሪያ ጊዜ ወደዚህ ቸርች የመጣሁት አዲስ ጅማሪ አመት ከተወጀ ከተነገረ በኋላ ነው ከዛ ያው በህልሜ አይቼ በህልሜ ያየሁት በጣም ስዘል ስጮ ነጻ ሰውጣ ከህይወቴ መራገፍ ካለበት ነገሮችን እንዳይራገፍ ገድቤው ነበር ግን እግዚአብሔር መልካም ነው ቀስ በቀስ ነገሮች እንዲገውኝ ህይወቴ እንዲቀየር እግዚአብሔር ረድቶኛል ከዛ ይሄ ካምፕ ሚቲንግ ነበር በዚህ ካምፕ ሚቲንግ እኔ በህይወቴ መነቀል ያለበት ነገር እንዲነቀል እግዚአብሔር ካሰበልኝ የከበረ ፍጻሜ ጋር እንድገናኝ ነበር አስቤ የመጣሁት ሁሉንም አግኝቻለሁ ፓስተር መጀመሪያ እኔ ዴሊቨራንስ አግኝቻለሁ ብዬ ያሰብኩት በቃል ነው እያስተማረ ያለ የገባኝ ፓስተር አይደለም ይሄን ነገር አዘጋጅቶ የጠበቀን ወይ ያዘጋጀልን የነበረው እግዚአብሔር ራሱ ከጥንት ከዘመናት በፊት
ያቀደልን የከበረ ያማረ ነገር እንደነበር ተረድቻለሁ። እና እየጸለየ ያለ ከሙሉ ሰውነቴ የሆነ ነገር ተነቅሎ ሲሄድ ተሰማኝ። ከዛ ደግሞ ደቂቃም አልፈጀብኝም የከበረውን ነገር ባንዴ ለመላበስ። ደስ የሚለውን የማይታየውን ዓለም አይቼ የሚያጓጓውን ሞር አግኝቻለሁ። እንደ አዲስ ኃይሌ ታድሶልኛል። በህይወቴም አዲስ እንደገና ቀጣይ እርምጃዬም እንደሆነ ሁሉ ለይቻለሁ። በመጀመሪያ ያው ነፃ ስወጣ ሰውነቴ እንዳለ ይሰማኝ ነበር። ይታወቀኝ እሳት ከላይ ወርዶ ከዛ የሆነ ነገር እንዲላጥ ሲል ይሰማኝ ነበር ከሰውነቴ። በመቀጠል ደግሞ ክሪስታል ውስጥ የሆነ ክሪስታል እንዲህ ኦፕን ሸት የሚያደርግ ነው እና የሚከፍተው የሆነ ሰው ወይ የሆነ ቢንግ ነገር ሲገባ ነው። ከዛ ሸት ያደረግና ያ ሰው የጦር ልብሱን ለብሶ ይወጣል። ያ የጦር ልብስ የወንጌል መጽሐፍ ቃል እንደሚናገር የጽድቅ ጦር፣ የእምነት ጋሻ፣ የወንጌል ጫማ፣ እንደዛ አይነት ነበር ሰዎቹ ለብሰው የሚወጡት። ከዛ በእስራኤል ላይ ሾሚያቸዋለሁ የሚል ድምፅ ደግሞ ሰምቻለሁ። የወንዝ ነጭ ወንዝ ደግሞ ሲያልፍ አይቻለሁ። ደስ የሚሉ ሰማያት፣ የተለያየ ብቻ እዚህ ምድር ላይ እማንጠብቀው እማናየው የሚዳሰስ የሚሸተት የሚሰማ ድምፅ ያለው ነገር እንደሆነ አረጋግጫለሁ። መጀመሪያ ላይ ፓስተር እያስተማረ ትንሽ ጭላንጭል ወይም ከዚህ በፊት በነበሩኝ ልምምዶች አይነበረ፣ ግን ድምፅ ሰማለሁ። ይሄ የራስሽ ኢማጂኔሽን ነው እንጂ አይደለም። ያ ነገር ሁሉ ተወግዶልኛል። አሁን ቀጥታ ማየት የምፈልገውን ነገር ሁሉ የጠየኩት ነገር ሁሉ ቀጥታ መልስ ሲሰጠኝ ነበረ። ሌላ እንደ ፏፏቴ የሚመስል ነጭ ወንዝ የውሃ ወንዝ አይቻለሁ። የተለያዩ ድንቅ ነገሮችን አይቻለሁ። መጀመሪያ አንድ ነገር ልንገራችሁ። ሁለት ንጉሶች የሚጣሉበት አንድ ተራራ ነበረ። በዛ ተራራ ላይ ደግሞ አንድ ድምስምስ ያለ ቤት ውስጥ የምትኖር ትንሽ ሚስኪን ተለቅ ያለች ሴትዮ ነበረች። ከዛ ያንን ጦርነት ስታይ አንዱን ንጉስ ታስመልጠዋለች። ከዛ ያ ጦርነት ያበቃና ንጉሱ ወደ መንግስቱ ይመለሳል። ከዛ ያ ንጉስ ለዛሽ ሴት ምን አደረጋችሁላት አለ። ከዛ ምንም አለ። እንዴት ህይወቴን ከሆነ ያስመለጠችው እንዴት ምንም ሳታደርጉላት አለ። ከዛ ያ የተላከው ሰውዬ ሄደና ለሴቲቷ ንጉሱ የፈለግሽውን ነገር ሊያደርግልሽ ፈቃደኛ ነው፣ ምን ትፈልጊያለሽ አሏት። ከዛ ሴቲቷ ንጉሱ መጥቶ ቤቴ ምሳ እንዲበላ አለች። ከዛ ንጉሱ ሊመጣ ነው ብለው ተራራውን ንደው ሜዳ አድርገውት ቤቷን በሚያስደነግጥ ንጉሱን በሚመጥን መልኩ ሁሉ ነገሯን ሰሩላት። ኢየሱስ ክርስቶስም ወደ ህይወቴ ሲመጣ እንደዛ ነው። በራሱ በግርማው በራሱ ልክ ነው የመጣው እና በማይመስለን ሴቲቷን ንጉሶቹ ባይጣሉ ህይወቷ በቃ ኖርማል ነው። ግን ከዚህ የተሻለ የከበረ ፍጻሜ አለ። እግዚአብሔር የያዘልን ከዚህ የተሻለ ያማረ ነገር አለ። አሁን አንዴ አይናችሁ ከተከፈተ በኋላ ምን ያህል የሚያጓጓ የሚመስለው ነገር ግን በመንፈሳዊያን እንዴት የሚያስጠላ እንደሆነ ብታዩት አትጓጉለትም። እና እኔ የምመክረው ቃሉን እንዲያበራላችሁ ፊቱን እንዲያበራላችሁ እሱ ኤማችሁ ብርሃናችሁ ከሆነ ሌላ ነገር እንደማያጓጓ፣ ይህንን ሁሉ ደግሞ እዚህ ቸርች እንደምታገኙት የክርስቶስ ተልኳችን ብለው ቀን ከሌት የሚተጉ እግዚአብሔር ባሪያዎች አሉ። ስለዚህ ወጣቶችም ሆናችሁ ትልቆች ኑ፣ ወደዚህ ኑ፣ የቀመሱትን ቅመሱ።